ቀጥሎ የሚቀርቡ የቢዝነስ ዘናዎችን ስፖንሰር አደረገልን ብራን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ወደ ቀዳሚው አልፋለሁ። ብራን ያዩ ነኝ። በሀገሪቱ ያሉ አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች በአሁን ወቅት ከ13 ቢሊዮን ብር በላይ የሚያንቀሳቅሱና ከ500 ሺህ በላይ ለሆኑ ዜጎች የሥራ ዕድል መፍጠራቸው ተገለጸ። የ2013 ዓመተ ምህረት ሀገር አቀፍ የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ኤግዚቢሽንና ባዛር ተከፍቷል። ወንሸደጀኔ ዝርዝር አላት። በአዲስ አበባ የሚካሄደው የ2013 ዓመተ ምህረት አንደኛ ዙር አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ሀገር አቀፍ ኤግዚቢሽንና ባዛር ላይ የአዲስ አበባ ከተማ አስተዳደርና የድሬዳዋ አስተዳደርን ጨምሮ ክልሎች እንዲሁም ከጎረቤት ሀገራት የተወጣጡ 216 አምራቾች ተሳትፈዋል። ኤግዚቢሽንና ባዛሩን በይፋ ያስጀመሩት የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል እንደገለጹት ከ3 አመት በፊት በአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች የተሰማሩ አምራቾች 7000 የነበሩ ሲሆን አሁን ላይ 20000 አምራቾችን ወደ ስራ ማስገባት ተችሏል። ከ3 አመታት በፊት በአነስተኛና መካከለኛ ማኑፋክቸሪንግ ዘርፍ ተሰማርተው የነበሩ ዜጎች ከ7000 የማይበልጡ የነበረ ሲሆን ዛሬ ላይ ከ20000 በላይ አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች አሉን። ይሄን ቁጥር ግን አሁንም ከፍ ባለ ደረጃ ለማሳደግ በየአመቱ ከ10000 ያላነሱ መካከለኛና ማኑፋክቸሪንግ ኢንዱስትሪዎች ወደ ስራ እንዲገቡ ታቅዶ እየተሰራ ነው የሚገኘው። እነዚህ ኢንዱስትሪዎች ከ500000 በላይ ለሆኑ ዜጎች የስራ እድል ፈጥረዋል። ከ13 ቢሊዮን ብር በላይም ሀብት እያንቀሳቀሱ ይገኛሉ። በ10 አመቱ መጨረሻ ከዚህ ዘርፍ ብቻ 5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር አለብን ተብሎ እየተሰራ ይገኛል። ኤግዚቢሽንና ባዛሩ የንግድ ትስስርን በመፍጠር ረገድ ሚናው የጎላ እንደሆነም የፌደራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ዋና ዳይሬክተር የሆኑት አቶ አስፋ አበብ አስታውቋል። በርካታ ኢንዱስትሪዎች የሚሳተፉበት ከጎረቤት ሀገራት ጋር ያለንን የንግድ ትስስር የምናጠናክርበት በተለይም የአፍሪካ አህጉራዊ ነፃ የንግድ ቀጠና ታህሳስ የፊታችን 23 ቀን 2013 ዓመተ ምህረት ስምምነቱን ባጸደቁ 34 ሀገሮች ኢትዮጵያን ጨምሮ ገቢራዊ በሆነበት ታሳቢ በማድረግ ኢንዱስትሪዎቻችንን በዚህ አጋጣሚ ጠቃሚ ተሞክሮ ለመቅሰም እንዲችሉ የምናደርግበት አጋጣሚ ይሆናል። በኤግዚቢሽንና ባዛሩ ላይ የተሳተፉ የሀገር ውስጥና የውጭ አምራቾችም ባዛሩ የንግድ ትስስርን እንደሚፈጥርላቸውም ገልጿል። በጣም የአገራችንን ምርቶች በተሻለ መልኩ የአገራችንን ኢሜጅ በሚገልጽ መልኩ እየሰራን እንገኛለን። እንደዚህ አይነት ባዛር ላይ መሳተፋችን እየሰራን ያለነውን ስራ ለማስተዋወቅና ለህብረተሰቡ በደንብ ለማስተዋወቅ በጣም ይረዳናል። ማለት ያው የገበያ ትስስር ነው። አንደኛ የገበያ ትስስር ነው። ብዙ ነገር እንጠቀማለን። ያው ከነጋዴ ጋር እንገናኛለን። ከአስማጭና ላክን ነገርም ወደኛ ገበያ መፍጠር ነው። Now we are searching to start exportation from Sudan to Ethiopia. የመጣ ነው ከሱዳን ነው። የንጽህና መጠበቂያ ምርቶችን እናመርታለን። በዚህ ኤግዚቢሽን መሳተፋችን ከሱዳን ወደ ኢትዮጵያ ምርቶችን ለመላክ ያስችለናል። በኤግዚቢሽንና ባዛሩ ላይ በጨርቃጨርቅና አልባሳት፣ በቆዳ ውጤቶች፣ በአግሮ ፕሮሰሲንግና በሌሎች ምርቶች ላይ የተሰማሩ አነስተኛና መካከለኛ አምራቾች ተሳትፈዋል። ኤግዚቢሽንና ባዛሩ ከታህሳስ 21 እስከ ታህሳስ 27 2013 እንደሚቆይም ታውቋል። በትግራይ ክልል በተካሄደው ህግ የማስከበር እንቅስቃሴ ምክንያት ተቋርጦ የነበረው አሮጌው የብርኖት የመቀየሩ ስራ ከዛሬ ታህሳስ 21 2013 ጀምሮ ለቀጣይ 14 ቀናት ውስጥ እንደሚከናወን የብሔራዊ ባንክ አስታወቀም። ባንኩ በላከው መግለጫ እንዳመለከተው ከመስከረም 6 2013 ዓ.ም ጀምሮ በመላው ሀገሪቱ አሮጌ ብር በአዲስ ብር የመቀየር ስራ ሲሰራ ቆይቷል። በዚሁ መሰረት ከትግራይ ክልል በስተቀር በሁሉም የሀገራችን አካባቢዎች የብር የመቀየር ስራ በተሳካ ሁኔታ ተጠናቋል። በትግራይ ክልል በነበረው የህግ ማስከበር እንቅስቃሴ ምክንያት ከጥቅምት 24 ቀን 2013 ዓ.ም ጀምሮ የብር መቀየሩ ስራ ተቋርጦ መቀየቱን ብሔራዊ ባንክ በላከው መግለጫ አመልክቷል። በአሁኑ ጊዜ በተወሰኑ የክልሉ ከተሞች የመብራትና የኢንተርኔት አገልግሎት ስለተጀመረ በእነዚሁ አካባቢዎች ባንኮችም ስራ እንዲጀምሩ እየተደረገ ይገኛል። በዚሁ መሰረት ተቋርጦ የነበረው አሮጌውን ብር በአዲስ ቀየራ ማስቀጠል አስፈላጊ በመሆኑ ባንኮች ስራ ከመጀመሩ
ከጀመሩበት ከዛሬ ታህሳስ 21 ቀን ጀምሮ ቀዳሚና እሁድን ጨምሮ በ14 ቀናት ውስጥ አሮጌ ብር እንዲቀይሩ ተወስኗል። ባንኮችም ይህንኑ ተከታትለው እንዲያስፈጽሙና ተግባራዊ እንዲያደርጉ እናሳስባለን ብሏል ብሔራዊ ባንኩም። ከባንክ ጥሬ ገንዘብ የሚወጣበት የገንዘብ መጠን ላይ በተሻሻለው መመሪያ ላይ በተቀመጠው መሰረትም ተፈጻሚ ይሆናል። ከ100 ሺህ እስከ 1.5 ሚሊዮን ብር አሮጌ ብር ያላችሁ የመቀየር የጊዜ ገደብ የህግ ማስከበሩ ከመጀመሩ በፊት የተጠናቀቀ በመሆኑ በሚቀጥሉት 14 ቀናት የሚቀየረው መጠን ብር ከ100 ሺህ ብር በታች ያላችሁ ይሆናል። ይህንን ከግምት በማስገባት ባንኮች ይህንኑ ስራ የሚከታተል ግብረ ኃይል በማቋቋም መመሪያን በጠበቀ መልኩ እንዲሰሩ እንደዚሁም በእያንዳንዱ የባንክ ቅርንጫፍ የብር መቀየር ስራ የተጀመረበትና የተጠናቀቀበት ቀንና የተለወጠ የብር መጠን ለኢትዮጵያ ብሔራዊ ባንክ በየሳምንቱ ሪፖርት እንዲደረግ ባንኩ አሳስቧል። ለሰዓቱ የተዘጋጁት የቢዝነስ ዜናዎች እነዚህ ነበሩ።